ዋ ከተለያዩ የኢትዮጵያ ክፍሎች ሄዶ እዛ ጫፍ ሄዶ ደቡብ ጫፍና ምስራቅ ጫፍ ላይ መስዋዕትነት የከፈለው ወገን አለኝ ብሎ ነው። የጋራ ታሪክ የለንም? የአጼ ዘርዓ ያዕቆብ ታሪክ፣ የአጼ አምደ ጽዮን ታሪክ፣ የአክሱም ዘመን ታሪክ፣ የላሊበላ ዘመን ታሪክ። ላሊበላ አራት ዋና ዋና ማዕከሎች ነበሩት፤ ጎጃም ላይ፣ ሸዋ ላይ፣ ጎንደር ላይ፣ የተለያየ ቦታ። ወደ ደቡብ ሄደው ቅድም እንደነገርኳቸው የአዳዲ ማርያም ቤተክርስቲያን ሰርታለች። በኢማም አህመድ ኢብን ኢብራሂም አልጋዚ ኢትዮጵያዊ አፋሮች፣ ሶማሌዎች፣ አርጎባዎችና ሀረሮች ሲንቀሳቀሱ ደግሞ ዝዋይ ሐይቅ ላይ፣ ዝዋይ ደሴት ላይ ጽላቶች ተደብቀው ተርፈዋል። አንድ ነገር እዚህ ጋር ላንሳ። ኢትዮጵያና ብሔርተኝነት ነው የመጀመሪያው ርዕስ። ኢትዮጵያና ብሔርተኝነትን ጎን ለጎን ስንመለከት በኢትዮጵያ ታሪክ ውስጥ ማን ያጠፋው? አሁን ትልቁ ችግር ምንድን ነው? ጽንፈኞች ዛሬ ይመጣሉ ብዬ እዚህ ጋር አስቤ ነበረ። እዚህ አዳራሽ ውስጥ ይገባሉ ብዬ አስቤ ነበር። በሚገባም ተዘጋጅቼ ነበር። በ21ኛው ክፍለ ዘመን በመንጋ እንዴት እንደሚንቀሳቀሱ ለማሳየት በቂ ዝግጅት አድርጌ ነበር። በቂ ዝግጅት። ጽንፈኞች መጀመሪያ ማን ነው ኢትዮጵያ ውስጥ የመታው? ማን ነው ኢትዮጵያ ውስጥ በደል የፈጸመው ብለን ብንመለከት በደንብ አድርጌ ላሳያችሁ ዛሬ። መጀመሪያ ወደ ኋላ ብንሄድ ኢማም አህመድ ኢብን ኢብራሂም አልጋዚ ወይም ግራኝ አህመድ የሚባለው ሰው የኢትዮጵያ ሶማሌዎችን፣ አፋሮችን፣ አርጎባዎችና ሀረሪዎችን አስተባብሮ እስከ አክሱም ድረስ በመሄድ የትግራይና የአማራ ተወላጅ ከነበሩ ሰዎች መካከል ብዙዎችን አንገታቸውን ሰይፏል። አብያተ ክርስቲያናትን አቃጥሏል። ማናቸው የዘመቱት? አብረው የአፋር ህዝብ ሳይሆን፣ የሶማሌ ህዝብ ሳይሆን፣ የአርጎባ ህዝብ ሳይሆን፣ የሀረሪ ህዝብ ሳይሆን፣ ከኢትዮጵያ አፋር፣ አርጎባ፣ ሀረሪ፣ ሶማሌ የተውጣጡ ጦረኞች እስከ ሰሜን ድረስ ሄደው ጥፋት አጥፍተዋል። ዛሬ ትግራይና አማራ ተነስተው ይሄ ደርሶብናል ብለው ከነዚህ ሰዎች ጋር ይጋጩ ወይ? የመጀመሪያ ጥያቄ። ሁለተኛ፣ ኦሮሞ ሲንቀሳቀስ ቅቤ እየቀባ ተንቀሳቀሰ ወይ? አንድ። ከዚህ ውጭ አጼ ምኒልክ ጡት ቆርጠዋል ይባላል። ጡት ስለ መቁረጣቸው አልሰማሁም፣ እንደነገርኳችሁ ቦታ ልሚተገኝቼ። ግን ጡት ቆረጡ ከተባለ ማን ነው የቆረጠው? መጀመሪያ እዛ ጋር እንነሳ። ጎጃም፣ ጎንደርና ወሎ በአጼ ዮሐንስ ስር ነበሩ። ግልጽ ያለ ጥርት ያለ ታሪክ ነው። አልተሳተፉም በዚህ ጦርነት ላይ። ጎጃም፣ ጎንደርና ወሎ የለም። የሰሜን ሸዋ ጦረኛ ከሸዋ ኦሮሞ፣ ከጅማ ጎማ፣ ጉማ፣ ሊሙናሪያ፣ ጌራ፣ ሌቃ ቄለም፣ ሌቃ ነቀምት ጋር አብሮ ተንቀሳቀሰና ዘጠኛ አስረኛ የሚሆነው የምኒልክ ሰራዊት የተገነባው በኦሮሞና በደቡብ ነው። አንድ አስረኛ ሰራዊት ሰሜን ሸዋ ብቻ አለች። ይሄ ተሳተፈ የዛሬ 130 ዓመት በፊት በ1886 ዓመተ ምህረት። አሁን ይጠየቅ ከተባለ ይቅርታ ይጠይቅ ከተባለ አርሲ ሄዶ መጠየቅ ያለበት ይቅርታ አባቶቻቸው አያቶቻቸው ስለሄዱ የሰሜን ሸዋ አማራ፣ የሸዋ ኦሮሞ፣ የወለጋ ኦሮሞ፣ የጅማ ኦሮሞ፣ የደቡብ ግዛቶች አንድ ላይ ሄደው ይቅርታ ይጠይቁ። ጎጃም፣ ጎንደር፣ ወሎ፣ ቦረና፣ ጉጂ፣ እኛ ደግሞ ዳር ቆመን ይቅርታ ሲጠያየቁ እንመልከት። ግልጽ አድርገን ነው ታሪክ ላይ መወያየትና መነጋገር ያለብን። እኔ ብዙ ጊዜ ጋብዙን ብያቸዋለሁ። ታሪካዊ መጽሐፎችን ይዘን በእውቀት ባልበልጣቸውም በጥበብ በልጣቸዋለሁና በእውነት በልጣቸዋለሁና ፊት ለፊት እነጋገር። ብዙ ጊዜ ሚዲያዎችን አሁንም በዚህ አጋጣሚ የሚሰማ ሚዲያ ካለ ጠይቃለሁ፣ እንወያይ ፊት ለፊት። ከዛ በኋላ እንምጣ። አጼ ዮሐንስ ሲንቀሳቀሱ 17 ሺህ ጎጃሜ ገለዋል። 30 ሺህ የወሎ ኦሮሞና አማራ አጥፍተዋል። ሙስሊሞችን አስገድደው ወደ ክርስቲያን ቀይረዋል። የቅባት መነኮሳትን ምላስ ቆርጠዋል። 300 ሰዎችን እስከዚህ ድረስ ቀብረው ላያቸው ለከብት ነድተውባቸዋል። ከብት ተነድቶባቸው እንዲገደሉ ሆነዋል። በዚህ አማራና ትግራይ ይጣል ወይ? እናንሳ ካልን፣ በግልጽ እነጋገር ካልን አሉላ ፓንክረስት፣ ዲና ፍሬማን እና የመሳሰሉት በጋራ ማርጂናላይዝድ ኮሚኒቲስ ወይም የተገለሉ ህዝቦች ብለው ባጠኑት ላይ ከፋ ላይ ማንጆ የሚባሉት ማህበረሰቦች ስሙን አልጠቅሰውም፣ ዶክተር ዳግማዊ ተስፋዬ በመረቃ ጽሁፉ በሚገባ አበጥሮ ታሪክ ፒኤችዲ ለመያዝ አነሰ ከተባለ 6 ዓመት ነው የምትማሩት፣ እንደሌላው ዲፓርትመንት አይደለም። ማስተርስ ለመያዝ 3 ዓመት ነው የቀን ተገብቶ ምርምር የሚደረገው። ከሌሎች ትምህርት ዲፓርትመንቶች ለየት ይላል። 1 ዓመት ተኩል ነው ጥናት የሚደረገው። ከ6 ዓመት ያላነሰ ጊዜ አጥንቶ ማንጆዎች ከፋዎች ሲያልፉ፣ ዲዘርቴሽኑ ላይ ነበርኩ በአጋጣሚ፣ ሲያልፉ አጎንብሰው ነው የሚያሳልፏቸው። የሚቀመጡት መሬት ላይ ነው።
ቤተክርስቲያን ከገቡ ከሆነ ነገር ተወለዱ ስለሚባሉ ያባሯቸዋል። መስጊድ ከገቡ ያባሯቸዋል። እስከ ቅርብ ጊዜ ድረስ ትምህርት ቤት ገብተው ያውቁም። ከውሻ ጋር እንማርም ብለው ለምን ግልጽ አላደረገውም? ኦሮሞ ጋር ከሄድን ቦረና ኦሮሞ አካባቢ ያለ አንድ ማህበረሰብ ከሆነ ነገር ተወለደ ስለሚባል እሱ ያረደው ነገር አይበላም፣ ከእሱ ጋር ጋብቻ አይፈጸምም። ዛሬ ማየት ይቻላል። ጎጠኝነት ከመጣ ጎጠኝነትና ኢትዮጵያዊነትን ነው የምናወዳድረው። ጎጠኝነት ከመጣ የቦረና ኦሮሞና የጉጂ ኦሮሞ ሲጣላን የኖረው ቅድም ስለ መቁረጥ አንስቼ አንዱን አንስቼ ሌላውን ተውኩ። ስለ መቁረጥ ከተነሳ ደግሞ በግልጽ እኛ አካባቢ ያሉ ከኦሮሞ ጎሳዎች መካከል የወጡ ሰዎች ሚስት ለማግባት የወንድ አካል ለዘመናት ሲቆርጡ ኖረዋል። ይህን ደቡቦች መስክረዋል። እነ ፕሮፌሰር ኃይሌ ላሪቦ፣ እነ ፕሮፌሰር አሰፋ ሻጫቦ በጣም በርካታ ሰዎች መስክረዋል ብቻ ሳይሆን እኔ ደግሞ በአካል አውቃለሁ የተቆረጡ ሰዎችን። ስለዚህ አንተ ሚስት ለማግባት ዘር ለመቀጠል የሰው ዘር እያመከንክ ያውም ለዘመናት ሳይነሳ አንድ ጦርነት ላይ የተነሳ የምኒልክ ጡት መቁረጥ ለምን ይነሳል? ይሄን ካልኳችሁ በኋላ ትልቁ ነገር አላማው ምንድን ነው ነው። አሁን ያለፈ ታሪክ አልፏል። ዓለም ባሪያ ይሸጥ ነበር፣ ባሪያ ይለውጥ ነበር። በመላው ዓለም ላይ አሜሪካ ጥቁሮች እስከ 1971 አይመርጡም ነበር። አሁን 1971 አይነሳም። ሴቶች እስከ 1920 አይመርጡም ነበር አሜሪካ ውስጥ። ለሴት ልጅ 30 ዓመት እድሜ፣ ለወንድ ልጅ 21 ዓመት ነው፣ እኩል አይደሉም ተብሎ ዛሬ እሱ አይነሳም። ከ1861 እስከ 1865 አብርሃም ሊንከን አሜሪካን ለማዋሃድ ባደረገው እንቅስቃሴ ከሰሜኑ 360 ሺህ ሰው ከደቡቡ 260 ሺህ ሰው ሞቷል። 620 ሺህ ሰው 5 ዓመት ሙሉ ተዋግተው፣ 5 ዓመት ሙሉ እኛ ሀገር እኮ 22 ግዛትና 11 ግዛት አልተዋጋም። አርሲ ውስጥ ያለች አንድ ቦታ ብዙ አባገዳዎች ነበሩ አለ፣ መጽሐፌ ላይ አስቀምጨዋለሁ። ከብዙ አባገዳዎች ብዙዎቹ ለምኒልክ በሰላም እጅ ሲሰጡ አንድ ቦታ ላይ ውጊያ ተፈጠረ፣ አለቀ። 1886 የጨለንቆን ሳቄ ነው የሚመጣው። የአንድ ሰዓት ጦርነት ነው የተደረገው፣ ከሀረሩ ኢሚር አብዱላሂ ጋር ነው፣ ከኦሮሞ ጋር አይደለም። ዛሬ የውሸት ታሪክ ለትውልድ አይጠቅምም። ሲጀመር ዋሽቶ ማስታረቅ እንጂ በባህላችን በምንም ያለው ዋሽቶ ማጣላት ግን ነውር ነው። አሁን ምሁራን ለምንድን ነው እዚህ ውስጥ የተጠመዱት? አሁን አጼ ምኒልክ ተነስተው ስለሚያስተዳድሩ ነው? አሁን እስኪ ይህችን ጥያቄ በደንብ እናስምር። ደጋግመው አጼ ምኒልክ መጥተው ምርጫ የሚወዳደሩ ይመስል አሁን በ2012 ምርጫ የሚወዳደሩ የሚመስሉት አጼ ምኒልክ ናቸው። ለምንድን ነው ዋዝ ራሽናሊ ቢሃይንድ? ለምንድን ነው ይሄን ነገር የሚያነሱት? ዋት ኢዝ ሴክሬት ቢሃይንድ ዘ ከርቴን? ከመጋረጃው በስተጀርባ ያለው ሚስጥር ምንድን ነው ብለን ስንፈልግ እሱ ላይ እንሄዳለን። ለምንድን ነው ዝም ብሎ ምኒልክን የሚወቅቱት? ስለሚነሱ የምኒልክ ስም መነሳቱ ለኦሮሞ ክብር ስለሆነ ጀግንነትና ኩራት ስለሆነ ኢትዮጵያን ወደፊት ስለሚያራምዳት አይደለም። በተጨባጭ መሬት ላይ ምን አደረገ ስለምታውቁት ዝርዝሩ ውስጥ አልገባ። በተጨባጭ መሬት ላይ ያመጣው ነገር 2 ሚሊዮን ኦሮሞ ከሶማሊያ አፈናቀለ። ወላይታዎች ከአንዴም ሁለቴ አዋሳ ውስጥ ተገደሉ። የስልጢና የጉራጌ ማህበረሰብ በተወሰነ ደረጃ የአማራ ማህበረሰብ በሲዳማ የተለያዩ ቦታዎች ላይ ሞተ። ቡራዩ ላይ እልቂት በደረሰበት ጊዜ እዛ ኃላፊ ሆኜ እየሰራው ነበር። ቡራዩ ከተማ ያው ቡራዩ ወይ ቡራዩ ላይ ሰራ ነበር እና በጣም አሰቃቂ ነገር በጋሞ ልጆች ላይ ተፈጠረ። ሰው በኢትዮጵያ ውስጥ ቀና ብሎ ኮራ ብሎ አገሬ ናት ብሎ መንቀሳቀስ አቃተው። ልጆቻችን ዩኒቨርሲቲ ውስጥ ገብተው አስከሬን መቀበል ጀመርን። እንግዲህ ብሔርተኝነት ኢትዮጵያ ውስጥ ያመጣው ውጤት ምንድን ነው ብላችሁ ካሰባችሁ አንደኛውና የመጀመሪያው ነገር ትዳር ማፍረስ። ምክንያቱም አባት እናቶቻችን ተጋብተው ነው የኖሩት። ሁልጊዜ ማነሳው ተደብቄ አይደለም የምናገረው እኔ ተደብቄ አይደለም፣ በደንብ ስለሚታወቁ ቤተሰቦቼ። መገርሳ የሚባለው ወንድሜ ሶስቱ ልጆቹ ትግስት መገርሳ፣ ጌታውን መገርሳ፣ አሰፋ መገርሳ ያገቡት ሶስቱም በአጋጣሚ አማራ ነው። አመንቴ የሚባለው ወንድሜ አዋሳ ውስጥ አሁን በቅርብ ጊዜ ያገባችው ልጅ ህይወት ጌታውን ገብረ እግዚአብሔር የሚባል የትግራይ ልጅ አገባች። የእኔ ባለቤት ጉራጌ ናት። እኔን የሚመስለው ወንድሜ ብርሃኑ ባለቤት ስልጢ ናት። ሁዜፋ፣ ሹኤብ እና ኢማን የሚባሉ ልጆች ወልደዋል። ሙስሊም ነው። ፀሐይ የምትባለው እህቴ ማንም ሰው ያውቃታል። የቦጋልና የደሱ ወዳ ልጅ ሁሴን አብደላ የሚባል ሰው አግብታ ታሪክ ሁሴን፣ ተመስገን ሁሴንና ናትናኤል ሁሴንን ወለዱ። እኛ ቤት ነው የምነግራችሁ፣ ሌላ ቤት ሳልወጣ። ይሄ እኔ ከማን ጋር ነው የምጣላው? ኢትዮጵያዊ ማንነት አለ። አሁን የትግራይን ህዝብ ስለምጠላ ነው? የአማራን ህዝብ ስለምጠላ ነው? የኦሮሞን ህዝብ አይደለም፣ አይደለም። እስከ ዛሬ በተንቀሳቀስኩባቸው ጊዜያት ደረቴን ነፍቼ እናገራለሁ። ጦቢያ ግጥምን በጃዝ በሚባል መድረክ ብቻ የትራንስፖርት ሂሳብ ተቀብያለሁ፣ ሕያው እግዚአብሔር በሚያውቀው። ስዊድን መጥቼ እናንተ በፍቅር እኔን ከመቅረባችሁ ውጪ የአጼ ቴዎድሮስ ምስል የባህር ዳር ወጣቶች ሰጥተውኛል ከኢትዮጵያ ባንዲራ ጋር። ከዚህ ውጪ
አምስት ሳንቲም ሲያመጡ መልሱት ብዬ ነው መልሰው። ፊት ለፊት ስለሚያውቁ መናገር ይቻላል። አንድም ቀን አበሎ ሲጃላቅም አማራ ክልልም ሴት ደብረ ብርሃንም ባህር ዳርም አዋሳም አምቦ የትም ቦታ ላይ ሴት። ምክንያቱም ይሄንን አሁን እንደ ሰው እንደ ትልቅ ነገር ይወስደዋል። አይደለም። እቺ ሀገር ስትመሰረት እነ በላይ ዘለቀ አምስት ዓመት የቀበሮ ጉድጓድ ውስጥ ነው የተኙት። ሚስቶቻቸውን ትተው ያውም ልጁ ታስራበት እጅ ስትተብላ ልጁ ፓራላይዝ ሆናለች። ልጅን እንገልብሃለን ሲሉት በላይ ዘለቀ ያለው ነገር ምንድን ነው ብላችሁ ስታስቡ፣ ስትፈልጉ ቀቅላችሁ ብሏት ቃል በቃል አለ። አባቶች ሲናገሩ ሰምታችኋል። ለአንድ ልጄ ብዬ የኢትዮጵያን ሴቶች ልጆች በሙሉ አሳልፌ አልሰጥም። እኔ ይሄ ብቃት የለኝም። ልጄን ሲነኩብኝ በጣም ተሰምቶኝ ነበር። በልጄ ሲመጡብኝ በጣም አሞኝ ነበር። በላይ ዘለቀ ግን ይሄ ብቃት አለው። እኔ የእነዚህ ልጆች ነን፣ የነገረሱ ዱኬ፣ የነበቀለ ውያ፣ የናሞራ ውብነ፣ በመላው ኢትዮጵያዊ ጫፍ ብትሄዱ አጥንታችን አብሮ ተከስክሷል፣ ደማችን አብሮ ፈሷል። የስድስት ሺህ ዓመት የአብሮነትና የጋራ ታሪክ አለን። ከስድስት ሺህ ዓመት ታሪክ ስድስት ቦታ ብቻ ግጭት የሚቆጠርባት ሀገር ኢትዮጵያ ናት። በታሪክ ማቃት ጨለንቆ፣ አኖሌ፣ ስልጢ፣ ካፋ፣ ወላይታ የጋራ ታሪካችን ግን ሚሊዮኖች ናቸው። የሚገርማቸው አንድ ሀውልት ለፍቅር ቆሞ አያውቅም ኢትዮጵያ ውስጥ። ወንድም ወንድሙን ለገደለበት ነው የሚሄደው። አሁን ብሔርተኝነት እንዴት መጣ? አጭር ነገር ወደ ጥያቄ ስለመጣ ብሔርተኝነት ኢትዮጵያ ውስጥ የተፈጠረው በግልጽ እነሱ በተረት እኮ ነው የሚያወሩት፣ በተረት ሰው ጠላ እየጋበዙ። በግልጽ ግን ማሳየት ይቻላል። የመጀመሪያው የብሔርተኝነት እንቅስቃሴ የኦነግና የወያኔ አመሰራረት አንድ ላይ ነው፣ ጎን ለጎን የተመሰረቱት። ስብሰባው የተደረገው አሁን ሄዳለው በርሊን ውስጥ ነው። ይህ አግ የሚባለው የኢትዮጵያ ሕዝቦች አብዮታዊ ግንባር የተፈጠረው በርሊን ውስጥ ነው። የመጀመሪያው ስሙ ራሱ የኢትዮጵያ ሕዝቦች የሚል ስም፣ ሕዝቦች የሚል ሕገ መንግስት የለም። የአሜሪካን ሕገ መንግስት ካያችሁት ሕዝብ ነው የሚለው። እንደ አሜሪካ ዳይቨርስ ፖፑሌሽን ያለበት የለም፣ ግን ሕዝብ ነው እንጂ ሕዝቦች አይልም። ሕዝቦች ብሎ ራሱ መጀመሪያ ያን 1971 በርሊን ተሰብስቦ 1971 በአውሮፓ አቆጣጠር ሲያነሱ በሚገርምና በሚደንቅ ሁኔታ ግንባር ብለው ነበር የተነሱት። ከዛ ውስጥ የወጡ ሰዎች ዲሞክራሲ የሚለውን አብዮት የሚለውን የተለያዩ መጽሔቶች በመልቀቅ ከዛ ጋር ሴንተር ያደረገ አንድ ኃይል መጣ። እግረ መንገዱን ደግሞ ከሱ በፊት የነበረ እንቅስቃሴ ነበር። ምን የናዚ አባላት 6 ሚሊዮን አይሁዳውያንን አጠፉ። 20 ሚሊዮን ራሻውያን ህይወታቸው ጠፋ። በርካታ ጂፕሲዎች ህይወታቸው ጠፋ። ይህን ያደረገው ሰው ደግሞ ሂትለር ነበር። ሂትለር እናትና አባቱ በልጅነቱ የተፋቱ የጎዳና ተዳዳሪ የሆነ በትምህርት እስከ 7ኛ ክፍል የተማረ የመጀመሪያው ዓለም ጦርነት ላይ ተመልምሎ በመግባቱና በመዋጋቱ ባገኘው ነገርና በንግግር ብቃቱ ብቻ ናዚ ፓርቲን እንዲሰልል የተላከ ከስልላው በኋላ ታሪክ ውስጥ በብዛት አልሄድም ጀመሩ። ተመልከቱ፣ አደገኛው ብሔርተኝነት ያለው አርሲ አይደለም። ወጡና ወደ ማሊሊት አደጉ፣ ማርክሲስት ሌኒኒስት ሊግ ትግራይ። ከዛ በኋላ ደግሞ አለፉና ወደ ምን መጡ? ህወሓት፣ ህዝባዊ ወያኔ ሓርነት ትግራይ። የራሱ የትግራይ ልጅ አስራት አብርሃም ከሀገር በስተጀርባ የትሮይ ፈረስና የባለ ፈረሱ ተልእኮ በሚለው መጽሐፉ ቁልጭ አድርጎ አሳይቶታል። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ሙሴና ጃማይካ የተለየ መሳሪያ ይዙ ነበሩ። ዛሬ እንደሌላ ጊዜ የቀለድኩ አልልኩም፣ ምክንያቱም አገራችን ላይ አሁን ቀልድ የሚያስፈልግበት አይደለም፣ ሲሪየስ ውይይት የሚያስፈልግበት ወቅት ስለሆነ ማለት ነው። እና ወያኔንም ማን ነው ኦነግንም የመሰረታቸው አንድ ጥምር ኃይል ነው። የሚያንቀሳቀሳቸው ከኋላቸው በእርግጠኝነት ገንዘብ ነው። ታላላቅ ነገሮችን መግዛት ችለዋል። በቅርብ ጊዜ የተለያዩ ነገሮችን ቢዝነሳቸውን ማንቀሳቀስ አቅቷቸው እርዳታ ይጠይቁ የነበሩ ሰዎች ዛሬ መዓት ቢዝነሶችን መግዛት ሲጀምሩ የገንዘቡ ምንጭ ከየት ነው ብሎ ለመጠየቅ የዋህነት ይመስለኛል። በከፍተኛ ደረጃ ኢትዮጵያን ለማጥፋት አደገኛ የሆነ እንቅስቃሴ በመላው ዓለም ደረጃ የሚካሄድ አለ፣ የሚታወቅ። ግብፅ ከፍተኛ ፈንድ ትሰጣለች። መካከለኛው ምስራቅ አረብ ሀገሮች ከፍተኛ ፈንድ ይሰጣሉ። ወደ እነሱ የተጠጉ ሰዎች በአጭር ጊዜ የምጣኔ ሀብት የኢኮኖሚ የበላይነት ያገኛሉ። ገንዘባቸውን በሚፈልጉት መንገድ እየረጩ ዝለል ሲባል እስኬት የሚል መንጋ ፈጠሩ። በጥላቻ ብቻ ያደገ ደስ የሚለው ግን ወደ ማህበረሰቡ ሄዳችሁ ብትመለከቱ እንደሱ አይደለም። ለምሳሌ ባለፈው የአጼ ምኒልክ 175ኛ ዓመት የልደት በዓል ሲከበር ፕሮፌሰር ፍቅሬ ቶልሳ፣ ዶክተር ዳኛቸው አሰፋና እኔ ሶስታችን የክብር እንግዳ አድርገው ጋብዘውን ነበር። በሚዲያ ላይ አይታችሁት ይሆናል። ጠዋት ስንወጣ መጀመሪያ ያጋጠሙን የሸዋ ኦሮሞ ፈረሰኞች ነበሩ እና ማናገር አልቻልኩም መጀመሪያ ላይ። በኋላ ድንኳን ውስጥ ከገባው በኋላ ጥበቃው በጣም ጠንካራ ነበር። አልፍ የወጣውና አነጋገርኳቸው። ሳነጋግራቸው ምኒልክ መጥፎ ናቸው አልተባለም ወይ ስላቸው እንደሱ መስማት አይፈልጉም። በአስር ባች ነው ፈረሰኞች ተከፍለው የመጡት። የሄደ ሰው አይቷል። ምኒልክ የተወለዱበት ቦታ አንጎለላ ያሉት አጠገባቸው ያሉት የሸዋ ኦሮሞዎች በላይ ምስክርነት የሚሰጥ የለም።
ወለጋ ከዛ ጋር መጥቶ የወለጋ ህዝብ ለወለጋ ህዝብ ትልቅ ክብር አለኝ። ከዛ ጋር መጥቶ ግን እንዲህ የሚያንቀሳቅ የሚያንቀሸቅሸው ምንድን ነው ካላችሁ፣ ግልጽ ባለ ሁኔታ ቤዝ የሆነው የተመሰረተው በውጭ ኃይሎች ስለሆነ ነው። አላማው ኢትዮጵያን ማጥፋት ነው። ለምን? እሱን መጽሐፉን ማንበባችሁ ተመራምራችሁ ድረሱበት። ስለዚህ አሁን ሁለት ኃይሎች ተፋጠዋል። ማን? ኢትዮጵያዊነትና ጎሰኝነት። ጎሰኝነት መነሻው መድረሻውም ኢትዮጵያን ማፍረስ ነው። ከኦሮሞም ከአማራም በቁጥር ከወሰድን 85% አርሶ አደር ነው። ብትናገሩ አይሞቀውም፣ ብቱ ላይ በርዶም አገሩን ይወዳል፣ ስራውን እየሰራ ነው። ከ15% አብዛኛው ድሃ ነው፣ 10 ሚሊዮን ረሃብተኛ ነው። ፖለቲካ ውስጥ የሚጫወቱት ሰዎች ቁጥራቸው በጣም አነስተኛ ነው። ከተሞች ገብታችሁ ፖለቲካ ውስጥ ጨዋታ የምንጫወተውን ሰዎች ብታዩን ከኦሮሞም ከአማራውም ከየትኛውም ቁጥር በላይ የሚሆነው የተቀየጠው ነው፣ የተዋህደው ነው፣ አንድ የሆነው ነው። አብዛኛውን ቁጥር የያዘው እሱ ነው። ስለዚህ አሁን የብሔርተኞች ፍላጎት ኢትዮጵያን ማፍረስ ነው፣ የእኛ ፍላጎት ደግሞ ኢትዮጵያን ማዳን ነው። ለዚህ ነው እኛም እኔም እንደ አንዳንድ ሰው በትክክል አስቀምጥ ካላችሁኝ ስራ አቁም ያለው ከታህሳስ አንድ ጀምሮ መጽሐፍ እየጻፍኩ ነው። ቀጣይ 4 የሚወጡ መጽሐፍት አሉኝ። በተለይ ኢትዮጵያ ታሪክ 1000 ታሪክ አለ፣ 1000 ገጽ የጨረስኩት። ስለዚህ ስራዬን ሁሉ ማደርገው እሱ ላይ ነው። እግዚአብሔር ይመስገን በሚቻለው አቅም ኢትዮጵያን ለማዳን እንሄዳለን። በኋላ ጥያቄ የሚነሳ ከሆነ በዚሁ መልሼ ለማለፍ፣ ለምንድን ነው የማትሰባሰቡት የሚል ጥያቄ አለ። ፍቅር ያሸንፋል የሚባል ማህበር መስርተናል። በይፋ ሚዲያዎች ጠርተን አሳውቀናል። የህዝብ ግንኙነት ኃላፊ ነኝ። የዛንትን ሚስባህ ከድር የሚባል በጣም የሚገርም ከአሸባሪ ተብለው ከታሰሩት 38 ሰዎች አንዱ የሆነ ነው። በእኛ አጠራር ጉራጌ ነው፣ በእሱ አጠራር ግን ኢትዮጵያዊ ነው። እና አባ አክሊለ ማርያም ኃይለ ሥላሴ አሉ። አባ አክሊለ ማርያም ኃይለ ሥላሴ ማለት ኢትዮጵያን ላሳያችሁ፣ ይሄ ስለ እስልምና ስለ ክርስትና ታሪክ ባነሳም ብዙ ማውራት ይችላል። የሚገርመው ሲያልፉ ሙስሊሞች ሲሰግዱ ልብሳቸውን ጭቃ ይነካል። የት? ዛሬ ነው። ዛሬ አሁን ይህን በምናገርበት ሰዓት እያሰሩ ናቸው። አሁን ምስራቅ ሐረርጌ ቀርሳ ወረዳ ላንጌ ቀበሌ ላይ እሱን ሲመለከቱ ወዲያውኑ ገቡና